አመሰግናለሁ። እንደምን አመሻችሁ ፍሬህይወትና ወንድሙ ፕሮፌሰር አሸናፊ ከበደን። ኢትዮጵያውያን የሙዚቃው ሊቅ ይሏቸዋል። ባለዋሽንቱ እረኛ የሚለው የሙዚቃ ስራቸው ደግሞ በበርካታ ኢትዮጵያውያን ሁልጊዜም እንዲታወሱ እንዲወሱ የሚያደርጋቸው ስራቸው ነው። የቅዱስ ያሬድ ትምህርት ቤት በአዲስ አበባ ዩኒቨርሲቲ ማለት ነው መስራችና ዳይሬክተርም ነበሩ። በዛሬው ለተም በአዲስ አበባ ዩኒቨርሲቲ ቅዱስ ያሬድ ትምህርት ቤት የፕሮፌሰር አሸናፊ ከበደ ሙዚቃዊ ጥበባት ማዕከል ተመርቋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሀገራት ዲፕሎማቶች፣ የአዲስ አበባ ዩኒቨርሲቲ የስራ ኃላፊዎችና የማህበረሰብ አባላት እንዲሁም ደግሞ የተለያዩ የጥበብ ስራዎችን የሚሰሩ ታዋቂ ግለሰቦችም ተገኝተዋል። ቀደም ሲል የሰማነውን ጨምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። የምትለማ ከተማ የጥበብ ማዕከላት ያስፈልጓታል። እንደዚህ አይነት የጥበብ ማዕከላት በርካታ የሙዚቃ ሰዎች የሚወጡበት፣ በርካታ የጥበብ ስራዎች እዚህ ለሚገኙ ዲፕሎማቶች የሚቀርቡበት፣ ለከተማው ማህበረሰብ የሚቀርብበት፣ ወጣ ብሎ ዘና የሚልበት እንደሆነ ነው እየተናገሩት። ሙዚቃ ጥበብ ማህበረሰብን ታስተምራለች። ሙዚቀኞችም በጥበባቸው ማህበረሰብን ማስተማርና ሀገርን መለወጥ ይገባቸዋል። ዛሬ የሚያጋጥሙንን ችግሮች በእውቀት በጥበብ በማስተዋልና በመስራት ማለፍ ከቻልን ኢትዮጵያ ትበለጽጋለች ሲሉ ነው መልእክታቸውን ያስተላለፉት። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም አዲስ አበባ የጥበብ ማዕከል እስከዛሬ በርካቶች የሚዝናኑበት የጥበብ ማዕከል አልነበራትም፣ አሁን ግን በርካቶች ጎራ ብለው ጥበብን የሚመለከቱበት የሚያዩበት ሲሉ ነው የተናገሩት። ፕሮፌሰር አሸናፊ ከበደ የሙዚቃ ባለሙያ ናቸው፣ ተመራማሪ ናቸው፣ እንዲሁም ደግሞ የመምህር ናቸው። ፕሮፌሰሩ ባለዋሽንቱ እረኛ በሚለው የሙዚቃ ስራዎች በበርካቶች በኢትዮጵያውያን ልብ ዘንድ የሚታወቁ የሚወሱ ናቸው። ከዛ ባለፈ ደግሞ እንደ ኤሮፓውያኑ አቆጣጠር በ1982 ሩትስ ኦፍ ብላክ ሚውዚክ የተሰኘ መጽሐፍም አሳትመዋል። በሀገራችን የተለያዩ ትምህርት ቤቶች ሙዚቃን በማስተማር ይታወቃሉ። ሙዚቃን በማስተማራቸው ደግሞ በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ብሔራዊ የሙዚቃ አቀናባሪ የሚል ሽልማትን የሚል ስያሜን ተሰጥቷቸዋል። ከዛ ባለፈ ደግሞ ለሙዚቃው ለባህሉ ባበረከቱት አስተዋጽኦ የቀዳማዊ ኃይለ ሥላሴ የበጎ አድራጎት ሽልማትንም ሰጥተዋቸዋል ማለት ነው። ፕሮፌሰር አሸናፊ ከበደ ከኢትዮጵያ በተጨማሪ የተለያዩ የዓለም ሀገራት በመዘዋወር አስተምረዋል፣ ራሳቸውም ተምረዋል። ከመጀመሪያ ድግሪ እስከ ሶስተኛ ድግሪያቸው ድረስ የሙዚቃ ትምህርትን በተለያዩ የዓለም ሀገራት በመዘዋወር አስተምረዋል። ጥናታዊ ጽሁፎችንም አርቲክሎችንም ጽፈዋል። ከኢትዮጵያ በተጨማሪ በዓለም ላይ የሚታወቁ የሙዚቃ ሊቅ ናቸው። ፕሮፌሰር አሸናፊ ከበደ እሳቸውን ይመጥናል እየተባለውም የጥበብ ሙዚቃዊ ጥበብ ማዕከል በዛሬው ዕለት ተመርቋል። በርካቶች የጥበብ ስራቸውን የሚያቀርቡበት፣ በርካቶች የሚዝናኑበት እንደሆነ ነው የሚጠበቀው። ያለኝ መረጃ ይህንን ይመስላል። ፍሬህይወትና ወንድሙ።